ሰላም እንዴት ናችሁ? የአክሳቲው ቤተሰቦች ዛሬ ደግሞ ይሄን የመሰለ በጣም ይጣፍጥ ሩዝ አብረን እንሰራለን። መጀመሪያ ቀይ ስሬን ነው የምጠብሰው። ሽንኩርቱ እንደዚህ 1-2 ደቂቃ ከጠበስኩት በኋላ የተፈቀፈቀውን ቀይ ስር ደግሞ ጨምራለሁ። ቀይ ስሬ እንደዚህ አድርጌ በደንብ አድርጌ ጠብሻለሁ። ላወርደው 1-2 ደቂቃ ሲቀረኝ ደግሞ ነጭ ሽንኩርት ጨምርበታለሁ። ባናቱ ጨምረው ነጭ ሽንኩርቱ ብዙም ኃይል ስለሌለው ነው። ጨውና ቁንዶ በርበሬ አድርጌ አወርደዋለሁ ማለት ነው። ሁለተኛ ደግሞ የምሰራው ጎመን ነው። ጎመኔንም ለመስራት እንደዚሁ ሽንኩርቱን ትንሽ ከጠበስኩት በኋላ በደቃቁ የከተፍኩትን ጎመን ጨምራለሁ። ጎመኔንም እንደዚህ አድርጌ በደንብ አድርጌ ጠብሻለሁ። ሽንኩርቱን ያው እንዳልኳችሁ ከላይ ነው የምጨምረው። ይሄንንም ጨውና ቃሪያ ጨምሬ አወርደዋለሁ። ሶስተኛ ደግሞ የምሰራው ፎሶሊያና ካሮት ነው። ሽንኩርቴን ሽሬ ሜሪን የከተፍኩት እዚህ ጋር ይቅርታ መጥበሻው አነሰና ሳይዙ እንትኑን ድስቱን ቀይሬዋለሁኝ። ፎሶሊያውና ካሮቱ ብዙም ኃይል ስለሌለው አብሬ አንድ ላይ ነው የምጠብሰው። ሽንኩርቴን ጨምሬ ጨው፣ ቁንዶ በርበሬ አድርጌ ይሄኛውንም አወርደዋለሁ። እኔ በአጋጣሚ በቤቴ ውስጥ ባለው ነገር ነው የተጠቀምኩት። እናንተ ደግሞ ያላችሁን ማንኛውንም አይነት አትክልት ዝኩኒም፣ ጥቅል ጎመንም ያለውን ድንች ምንም እየጠባበሳችሁ ብትጨምሩበት በጣም ሞር ያጣፍጠዋል ማለት ነው። በመጨረሻ ሩዜን ነው መቀቅለው። ሩዜን ከመቀቀሌ በፊት 20 ደቂቃ በንጹህ ውሃ ውስጥ ዘብዝፌዋለሁኝ። ዘይቴ ላይ ከሙን ጨመርኩኝ። ከሙን ሁሉ ጊዜም ቢሆን ሩዝን በጣም ነው የሚያጣፍጠው። እናንተ ደግሞ የሚመቻችሁን አይነት ቅመም መጨመር ትችላላችሁ። እኔ የሻይ ቅመሞቹን ጨምሬበታለሁኝ። ሩዙ 20 ደቂቃ ስለተዘፈዘፈ ምንም ያህል አይፈጅብንም፣ ቶሎ ነው የሚበስለው ማለት ነው። የቅመሙን ጣዕም እንዲይዝልኝ ትንሽ ጠበስኩት። 1 ከግማሽ ኩባያ ስለሆነ የተጠቀምኩት ሩዝ 3 ኩባያ ደግሞ ውሃ እጠቀማለሁ ማለት ነው። ያው እጥፍ አይደል የሚደረገው። ከሙኑን ደግሞ የማትወዱ ከሆነ ይኸው ከላይ ስለወጣ ቀስ ብላችሁ በማንኪያ ማንሳት። እኔ ግን ስለምወደው አላወጣውም። ሩዜ ከ5 ደቂቃ በኋላ እንደዚህ በስሎልኛል። ግማሹ ደግሞ ቢጫ እንዲሆን ስለምፈልግ እዛው ድስት ላይ ሌላ ድስት ላይ ሳልገለብጥ እዛው ድስት ላይ በጎን ያለው ቀስ ብዬ እርዱን ቀባዋለሁ ማለት ነው። ትንሽ ካያችሁ ትንሽ ውሃ አለው፣ አልመጠጠም ገና። ግን ቀስ ማለት ያስፈልጋል። እዚህ ጋር ትንሽ ከተጫነው ሊቦካብን ስለሚችል ቀስ ብለን ማቀላቀል። ሩዜው እንደዚህ ሆኖ አምሮልኛል። አሁን ሁሉንም ነገር አንድ ላይ አድርገን እንደረድራለን ማለት ነው። ሁሉንም የምፈልገውን አዘጋጅቻለሁ። እዚህ ጋር እናንተ የፈለጋችሁትን መጨመር ትችላላችሁ። እኔ መጀመሪያ ቀይ ስሩን ነው ከታች ማደርገው።
ለመብላት ስለማይመች ያው ስደረድር ቃሪያውን አውጣዋለሁ። መጀመሪያ ላይ ያረኩት ነጩን ሩዝ ነው። እኔ ያው በትንሹ ስለሰራሁት ነው እንጂ በብዛት ሲሰራ ይሄ ደግሞ በጣም ደስ ይላል። ፕሮግራም ሲኖረን ምናምን ለአይነት በጣም ተመራጭ ምግብ ነው። በቃ እዚህ ጋር ያለንን ነገር ነው የተጠቀምኩት። ያው 3 አይነት ብቻ አትክልት ነው። እናንተ 4ም 5ም ከላይ እየደራረባችሁ በጣም ቆንጆ አድርጋችሁ መስራት ትችላላችሁ። ቀጥዬ ደግሞ ቢጫውን ሩዝ ነው የተጠቀምኩት። ያው ዋናው አላማ ብዙ ሩዝ እንዳንበላ በወር አትክልቶቹ እንድንበላ ነው። ያው ለሰውነታችን የሚጠቅመን ከሩዙ በላይ አትክልቶቹ ስለሆኑ ማለቴ ነው። እንደዚህ አድርጌ አዘጋጅቼዋለሁ። አሁን ይሄንን በሞቀ ኦቨን ውስጥ ቢያንስ ለ10-15 ደቂቃ አስገባዋለሁ። በደንብ እዛ ውስጡ እንዲያያዝ ማለት ነው። ያው የጾም ስለሆነ እንቁላል ምንም ስለማንጨምርበት የሚያያይዘው ነገር ስለሌለ 15 ደቂቃ ኦቨን ውስጥ እናስገባዋለን። ስናወጣው እንደዚህ ሆኗል። በጣም ነው የሚጣፍጠው። ትሞክሩት፣ ደስ ይለኛል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።